ጤና ይስጥልኝ፣ ተስፋዬ ነኝ ከዘቱትራል አካዳሚ። ይህ ሶስተኛው ፓርት ልዩ ልዩ ቃላቶችን በመጠቀም ልዩ ልዩ ጥያቄዎችን የምንጠይቅበት ይሆናል። ከዚህ በፊት በወዴት እና በምን በሚል ቃላት ጥያቄዎችን የተለያዩ ጥያቄዎችን ጠይቀን እንዴት እንደምንጠይቅ አይተናል። ዛሬ በሌላ ቃል ጥያቄዎች መጠየቅ የምንችልባቸውን ካሉት ቃላት ሌላ ቃል በመጠቀም የተለያዩ ጥያቄዎችን እንጠይቃለን። ዛሬ የምንጠቀመው ቃል ለምን ወይም ማሊፍ የሚለው ነው። ለምን ማሊፍ በመጠቀም የተለያዩ ጥያቄዎችን እንጠይቃለን። እነዚህ ጥያቄዎች ቀደም ሲል እንዳልኩት በእንግሊዝኛ ደብሊው ኤች የሚባሉ ጥያቄዎች ናቸው። እንደ ንዋት ውሃይ ዌር አን ወን መጠየቂያ ቃላቶች ናቸው። እነዚህ ቃላት ብዙውን ጊዜ በኮሚኒኬሽን ውስጥ ብዙውን ጊዜ እንጠቀምባቸዋለን በየትኛውም ቋንቋ። ስለዚህ ዛሬ የተወሰኑ ጥያቄዎችን ማሊፍ በሚል የተወሰኑ ጥያቄዎችን እንጠይቃለን። ማሊፍ በራሱ በቂ መጠየቂያ ነው። በንግግር መካከል ለምን ብለን እንደምንጠይቅ እንደ አማርኛ ማለት ነው። ልክ እንደዛው በኦሮምኛም ማሊፍ ብለን እንጠይቃለን ስንነጋገር፣ እየተነጋገርን ከሆነ ማለት ነው። ግን ከመሬትም አንስተን የምንጠይቃቸው ጥያቄዎች ባለቤት ቢኖረውም ባይኖረውም የምንጠይቃቸው ጥያቄዎች አሉ። ለምሳሌ ለምን ጠራኸኝ? ማሊፍና ዋምቴ፣ ማሊፍና ዋምቴ፣ ማሊፍ ነዋምቴ። ለምን እንደዚህ ያደረክ? ማሊፍ አከስጎቴ፣ ማሊፍ አከስጎቴ፣ ማሊፍ አከስጎቴ። ለምን ጠላየኝ? ማሊፍ ነጅብቴ፣ ማሊፍ ነጅብቴ፣ ማሊፍ ነጅብቴ። ለምን ወደድ? ማሊፍ ጃለቴ፣ ማሊፍ ጃለቴ። ለምን እንዲህ አልክ? ማሊፍ አከስ ጀቴ፣ ማሊፍ አከስ ጀቴ፣ ማሊፍ አከስ ጀቴ። ለምን ትናደዳለህ? ማሊፍ አርታ፣ ማሊፍ አርታ፣ ማሊፍ አርታ። ለምን ይጣላሉ? ማሊፍ ወለሉ፣ ማሊፍ ወለሉ። እነዚህ የመሳሰሉ ጥያቄዎችን በመጠየቅ የቋንቋ ችሎታችንን ማስፋት እንችላለን፣ ወይም ኮሚኒኬት ማድረግ እንችላለን። እዚህ ጋር ባለቤት ብዙዎቹ ባለቤት የላቸውም። ለምሳሌ እንበል ለምን ወደድ? ማሊፍ ማሊፍ ጃለቴ፣ ይህንን ሀገር ለምን ወደድክ? ብየከነ ማሊፍ ጃለቴ መጨመር እንችላለን። ብየከነ ማሊፍ ጃለቴ፣ ከነ ማለት ይህ ማለት ነው። ብዬ ከነ ማሊፍ ጃለቴ፣ ይህን ጫማ ለምን ወደድክ? ኮጴ ከነ ማሊፍ ጃለቴ፣ ኮጴ ከነ ማሊፍ ጃለቴ። እንደዚህ በማለት ማስፋት እንችላለን፣ መነጋገር እንችላለን፣ መጠየቅ እንችላለን። ሰው አጫጭር ነው የሚሆነው። ሁሉንም ጥያቄዎች መጠየቅ በዚህ አንድ ቪዲዮ አይቻልም። በስንቱም ቪዲዮ የሚቻል አይመስለኝም። በጣም ሰፊ የሆነ የቋንቋ የንግግር ክፍል ነው፣ እናንተም ታውቃላችሁ። ግን ይሄ ለምሳሌ እንዲሆናችሁ የመረጥኳቸው ናቸው። እንደዚህም በመጠቀም የራሳችሁን ጥያቄ መጠየቅ ትችላላችሁ። ከዛ ወደሚቀጥለው ጥያቄ ወስዳችኋለሁ። ማሊፍ ብየደምቴ፣ ማሊፍ ብየደምቴ። ይህንን ወደ አማርኛ ብንተረጉም ኤ ወደ አገር ለምን ሄድ? ወደ አገር ለምን ሄድህ? ቢ ከአገር ቤት መች መጣህ? ሲ ሁለቱም መልስ ሊሆኑ ይችላሉ። እርሶም ጥያቄ ካለ ይጠይቁ። እርሶም ጥያቄ ካለ ይጠይቁ። ኦኬ፣ እኔም መልስ እሰጥዎታለሁ በተቻለ መጠን። ይህም ቪዲዮ እዚህ ላይ ያበቃለሁ። ከኔ ጋር ስለነበራችሁ አመሰግናለሁ። መልካም ጊዜ።
سلام.